Mazengiyash! Mazengiyash! Yonki amız meyashin tıfıt geldi. Mazengiyash! Ağabeyt, tarun indi. Yelle, ahalet mekom yeno. Ahalet mekom yeno. ምነው ምን ፈለው? ምነው እኮ አለቀ እኮ እዴ አቤት አቤት ፈጣሪ ምነው ክልትኩ አርገግልኝ በነበር ይሄን አይነት ተፈጠርኩት አቤት አቤት አረባዘኛ የለም እኮ የለም አይፈጣሪ ምን አልጧት የጠጣሁት ሙቅ ይዞን ችልት ብሎ ቡሙ አንቺ የለም እኮ ምኑ ነው ምን ይዘጋሻል የለም ምንድነው ቋም ስድስት አልነበረም እኮ ጥሬ ሄድኩት አሁን እኮ አምስት እኮ ነው አቤት አቤት ማነው እሱ ምንድነው ምኑ ነው ትለኛለች እንጀራው የመሶብ እንጀራ የኔ ገደል ሆይ እርሶ ሰውዬ ይሄንን ሞሰብ እየገቡ እንጀራ መቁጠር ተው ብለዋል አልተዋሉ አይደለም ባልሆነው ተከብረው ይቀመጡ ነግሬውታል ስለ ስራት ባልሆናቸው ልጅ ምታስተብሪ ፉርጎ የሚበላ ነገር ታላቅች የለም ምን የለም ምን አልሽ የለም እኮ ምን አባሻልሽ የለም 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 እንዴት እንደዛው የምታቆላየው ወጥ ምንድነው? እሱ ለድርዝን እስድርዝን እጥኒ ወዳል ሰውየው እኔ በቁም ይያለው አንድ ጃጆ ሽማግሌ በቁም ይያለው ሙት የምትቀልብ ይመናጣሽ ቆርጠሽ አጃ እርሶ የዘጠኝ እዝን ድር እየበሉ አይደለም ወይ ዘይደረሱት ያውም ያልሞተውን ሞተየ ማዘራ አዎ አራጩ ሂጡ እንጂ ጎረቤት ይስማሽ ሰው ይስማሽ ከዘጠኙ ድር ስድስቱ የውሸት ነው ያል ያልሞተውን ሰው ገሎ ነው የበላው ይስማሽ እንጂ ጎረቤት ሙጤ አፈ ሙጤ አይ እንግዲህ አርፎ ይቀመጥ ዝም በይ ዋ ከዘራይ ሳይናፍቅሽ አልቀረ ዘራይ ማሃላ ገዳሽን ቂው አርፎ ይቀመጡ ቢዩ ባለቀመጥ ሰው ባለቀመጥስ ባይ አማራ ማን ተዘነጋ ወይ ባይቀመጡማ በግድ የሚቀመጡበት መንገድ ይፈልጋል ማዘንጃሽ ምነው ማማ ሲያናነሳሽ ወጥ አረረብሽ እንዴ የለም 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 ያ ሌላ ያሳረረኝ ወጥ አለ እሱ ነው ማማሰል የሚገባው እንዴ ማዘንጃሽ ማዘንጃሽ እንዴ ምን ማለትሽ ነው እንዴ አንቺ እኮ ቀልድና ምርሽ እኮ ምንም አያስታውቅም ቀልድና ምር አያስታውቅም ይፍቱ ቀረቶ ወደ ይፍቱ ጉዳይ ስኖር አንዴ ማታ ይደርስ ነበር ከይ እንዴ ደማ ሙቀነሽ እንዴ ባገኘሽበት መዳራት ባል ሆነው ተከብሮ ይቀመጡ ብሎት ባል መሆን ካላማረኩ ሚስት መሆንን እኔ አስተምሮታል ማዘንጋሽ አረ ማዘንጋሽ ባዛኝቱ ደምብርሃን ማዘንጋሽ አረ ማዘንጋሽ እኔ መጮሄ ነው ይቆጭሻል መጮሄ ነው ታይ በቃ ናን ነይ ብሪቱ ቤት ምንድነው ላበላውና አለ እሷ ለመጣበት እጀዛ አለኩ ናን ባውዳ መጥበልሽ ለታባ እው ደሞ ማታ ደግምልሻል ማዝንግጆ ሸተኝ